ሰላም ሰላም፣ ውድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ይሄን ያለው ፈጣሪ የተመሰገነውን ሰላማችሁ ብዝት ይበል። እንዲሁ ዛሬ ለቻናሌ አዲስ ሆናችሁ የመጣችሁ እንኳን በሰላም መጣችሁ። ቪዲዮ ላይክ፣ ኮሜንት፣ ሼር አድርጉ። እንዲሁ ቪዲዮ በሰራ ሰዓት ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን ተጫኗት። ውድ ተመልካቾች ዛሬ ላሳያችሁ የመጣሁት ሀላ አሰራር ነው። አብራችሁኝ ተመልከቱ። ውድ ተመልካቾቻችን ሀላው ለመስራት የሚያስፈልገን በመጀመሪያ ሁለት ብስኩት ነው ማለት ነው። እንደምታዩት ይሄ ሁለቱም ብስኩት ፈጭቸዋለሁ ማለት ነው። ውድ ተመልካቾቻችን እንደምታዩት ብስኩቱ በዚህ መልኩ ፈጭቼ አዘጋጅቸዋለሁ ማለት ነው። እንዲሁም ቅቤ ወይም ደግሞ ዝብደ አንጥሬ አዘጋጅቻለሁ። አብራችሁኝ ተመልከቱ። ሁለት የሻይ ማንኪያ ቀረፋ ወይም ደግሞ ግርፈ እየተፈጨ ጨምራለሁ ማለት ነው። ሁለት የሾርባ ማንኪያ ውሃ ጨምራለሁ። እንዲሁም አሁን አንጥሬ ያዘጋጀው ቅቤ ጨምራለሁ ማለት ነው። በዚህ መልኩ በእጄ በደንብ አድርጌ ካሸሁት በኋላ ሌላ እቃ ላይ ገለብጠዋለሁ ማለት ነው።
በዚህ መልኩ ካስተካከልኩት በኋላ ለአስር ደቂቃ ፍሪጅ ከተዋለሁ ማለት ነው። ውድ ተመልካቾቻችን አሁን ከላዩ ላይ የማደርገው ክሬም እሰራለሁ ማለት ነው። አብራችሁኝ ተመልከቱ። ሁለት ዘባዴ ይጨምራለሁ ማለት ነው። አንድ ኩባያ ከግማሽ ወተት እጨምራለሁ። ቫኒላ በዚህ መልኩ ትንሽ እጨምራለሁ ማለት ነው። ግማሽ ኩባያ ስኳር እጨምራለሁ። ውድ ተመልካቾቻችን በዚህ መልኩ ክሬሙ ከሰራሁት በኋላ ቅድም ፍሪጅ ውስጥ የከተትኩት ብስኩት አመጣዋለሁ ማለት ነው። አብራችሁኝ ተመልከቱ። በዚህ መልኩ የሰራሁት ክሬም ከላዩ ላይ አደርገዋለሁ ማለት ነው።
በዚህ መልኩ ከላዩ ላይ ክሬሙ ካደረግኩኝ በኋላ ኦቨንን አስቀድሜ አሞቀዋለሁ ማለት ነው። ለ10 ደቂቃ ኦቨን ውስጥ ከተዋለሁ ማለት ነው። ውድ ተመልካቾቻችን ይኸው እንደምታዩት ኦቨኑን ከላይም ከታችም ነው ያሞቅኩት ማለት ነው። ውድ ተመልካቾቻችን አሁን በድጋሚ ሌላ ክሬም እንሰራለን ማለት ነው። 2 ኩባያ ወተት እጨምራለሁ። ከረሜላ ክሬም እጨምራለሁ። አንድ ሾርባ ማንኪያ ቾኮሌት ፓውደር እጨምራለሁ። አንድ ሾርባ ማንኪያ ኔስካፌ እጨምራለሁ። ውድ ተመልካቾቻችን ክሬሙ በዚህ መልኩ ከሰራ ነው በኋላ ቅድም ሀላው ለ10 ደቂቃ ነበር አበስለዋለሁ ያልኩኝ። አሁን 10 ደቂቃ ሞልቶኛል፣ አወጣዋለሁ ማለት ነው። ውድ ተመልካቾቻችን በዚህ መልኩ ክሬሙ ከላዩ ላይ አደርገዋለሁ ማለት ነው።
በዚህ መልኩ ክሬሙ ከላዩ ላይ ካደረግኩኝ በኋላ ለ2 ሰዓት ፍሪጅ ውስጥ ከተዋለው ማለት ነው። ከ2 ሰዓት በኋላ ተመልሼ እመጣለሁ። ውድ ተመልካቾቻችን ከ2 ሰዓት በኋላ ተመልሼ መጥቻለሁ ማለት ነው። አላው ይህ ይመስላል። በቅንነት ገብታችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እንዲሁም ቪዲዮ ላይክ፣ ኮሜንት፣ ሼር አድርጉ። ቪዲዮ በሰራው ሰዓት ኖቲፊኬሽን እንዲደርሳችሁ የደውል ምልክቷን ተጫኗት። በቀጣይ ቪዲዮ አብረን እንገናኛለን።